763 ኪሎ ሜትሮችን የሚሸፍነው የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት በስድስት የመንገደኛ ጣቢያዎች የባቡር ትራንስፖርት አገልግሎት ይሰጣል። በአሁኑ ወቅትም የሀገሪቱ ዋነኛ የወጪ ገቢ ትራንስፖርት አገልግሎት በመስጠት ላይ የሚገኝ ቢሆንም የአገልግሎት ደህንነት ችግር ግን ፈተና ሆኖበታል። በዚህ የባቡር ደህንነት ዙሪያ ከነዋሪዎች፣ የሀገር ሽማግሌዎች፣ የጸጥታ አካላትና ሌሎች የባለድርሻ አካላት ጋርም ውይይት አካሂዷል። ባለፈው ዓመት 2013 የመጨረሻዎቹ ወራት ከእንስሳት አደጋና ከስርቆት ወንጀል ጋር የተያያዙ የደህንነት ችግሮች በከፍተኛ ሁኔታ መጨመራቸውንም የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት ዋና ዳይሬክተር ኢንጂነር ጥላሁን ሳርካ ተናግረዋል። እንግዲህ ትንሽ የጸጥታ መደፍረስ በሚያጋጥምበት ጊዜ ቶሎ ብሎ የፖለቲካ አጀንዳ ያላቸው ኃይሎች ሊሆኑም ይችላሉ፣ ሌሎችም ሊሆኑ ይችላሉ። ባቡርን ታርጌት ያደርጋሉ። ቶሎ ተደማጭነት እይታ ውስጥ እንገባለን የሚል ነገር ስላለ ማለት ነው። ከዛ በተረፈ ግን መደበኛ የሆነ ስርቆት የሚመስል ደግሞ አሁን በጣም እያስቸገረን የመጣው ከዚህ ቢሾፍቱና ሰበታ መካከል በተለይ የአቃቂ ፋብሪካዎች የሚመዙበት አካባቢ ለፋብሪካ የሚቀርቡ አይነት አስመስሎ የእኛን ብሎኖች ተደጋግሞ የመስረቅ ነገር አለ። እዚህ ላይ እንግዲህ የጸጥታ አካላት የራሳቸውን ስራ እየሰሩ ይሄን ነገር ይቀርፋሉ የሚል እምነት ነው። ይሄ መድረክ አንዱ ጥቅሙ ይሄ ነው። ባለፈው የነሐሴ ወር ብቻ ከ6 ሚሊዮን ብር በላይ የሚገመት የባቡር እቃዎች ስርቆት እንደተፈጸመም ተገልጿል። በዚህም የደህንነት ችግር ሳቢያ በአገልግሎት አሰጣጡ ላይ ከፍተኛ መስተጓጎልና ኪሳራ ያስከተለ መሆኑንም የሴፍቲ ዲፓርትመንት ኢንጂነሩ ጥበቡ ተረፈ ገልጸዋል። በቀን ያጓጓዙን ያለ ነው 3 ጥንድ ነው። እሱንም አንዳንዴ ተግዳሮት ያጋጠመን 3ም ማድረግ የማንችልበት ሁኔታ አለ። 2.5 እስከ 2 የምንወርድበት ሁኔታ አለ። እንደዚህ ስርቆቶች 2-3 በሚደጋገሙበት ጊዜ ወደ 4 እናሳድካለን። በመስመሩ ላይ ክፍት ጊዜ ያስፈልጋል ነው። ያን ጊዜ በምንድነው የሞላ ነው ያለ ነው? በጥገና ባቡሮች ነው። ስለዚህ መደበኛ የባቡር ትራንስፖርት ያ ማለት የጭነትንና የመንገደኞችን ትራንስፖርት የምናጓጉዝበትን ጊዜና ሪሶርስ በጥገና ባቡሮችና በፓትሮል ባቡሮች ነው እየተጠቀምን ያለ ነው፣ እያባከንን ያለ ነው። ለእነዚህ ችግሮች የባለድርሻ አካላት ቅንጅት ክፍተት አንዱ መንስኤ መሆኑ የተገለጸ ሲሆን በዚህም ህብረተሰቡን በማሳተፍ እንደሚሰሩም የመድረኩ ተሳታፊ የሆኑ የሀገር ሽማግሌና የጸጥታ አካላት ገልጸዋል። የባቡር መንገድ ነው ብሎ ህብረተሰቡ እዛ አካባቢ እንዳይታጋ ትምህርትን መስጠት ከኛ ይጠብቅበታል። እንኳን ለህብረተሰቡን የሰው ቀርቶ እንስሳም እንኳን እንዲያበረር ትምህርትን የሰጠ ነው እና እዛ አካባቢ ላይ እንደዚህ አይነት ሁኔታ ነበረኝ። አሁን የተቀነሰ መሄዱበት ህዝቡን የተረዳ መሄዱበት ሁኔታ አለ። መንገድ የማዝጋት ወደ ጥፋት የሚሄዱ ኃይሎች በዚህ አይነት ውይይት መስመር ያገኛሉ። አጥፊዎች ወደ ህግ ይቀርባሉ። ስራችን ተጠናክሮ የሚቀጥል ነው የሚሆነው። ይህንን የሚሰራ ሰው ቀጥታ እጅ ከፍንጅ ተይዞ እፊታችን እንድንቀርብ እኛ አባገዳ ነን ብለን ቃሉ ሰጥተናል። ባቡሩ ዞር መንገዱን ለቆ ሄድ። ስለዚህ እንዲህ ያለ መጥፎ እብድም ከሆነ ወይ ሰካራም ከሆነ በደንብ ጠብቀን ሁኔታውን መናገር አለብን። በደህንነት ችግሮች ምክንያት የሚደርሰውን ችግር መቀነስ፣ ሊያስከትል የሚችለውን ማህበራዊና ሀገራዊ ተጽዕኖ መቀነስ የሚያስችል ትኩረት ሊሰጠው እንደሚገባም ተገልጿል።